الزنا خذلان الدنيا والآخرة زموت يا دنيانا يا آخرة وردات. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም ተከታታይ ደርሳችን እንደቀጠለ ነው። ስለ አስከፊው፣ ስለ ቆሻሻው፣ ስለ አፈነገጠው ከሰው ልጆች ባህሪ ወርዶ ወደ እንስሳዊ ባህሪ የሚዳርገውን የግብረ ሰዶምን ተግባር ከዝሙት ከዚና ደርሳችን ጋር አስተሳስረን የተማማርን ነው የምንገኘው ቢኢዝኒላህ። አልሐምዱሊላህ። እንግዲህ ዞሮ ዞሮ ትልቅ ጉዳይ ነው እንግዲህ የዚህ የዝሙት ጉዳይ። እንደ ቀላል የሚታይ ጉዳይ አይደለም። ዝም ብለን በተወሰነ መልኩ ቀለል አድርገን አይተነው የሚዘጋጅ እንዳይደለም። ሁሉም ሰው በዚህ ጉዳይ ላይ ራሱን የሚጠይቅበት፣ ራሱን የሚፈትሽበት፣ ለማህበረሰብ እንደ አንድ ሙስሊማ ለማህበረሰብ አላህን የሚፈራ ትውልድ በማስረከብ ሂደት ውስጥ ሁሉም ሰው የሚጠበቅበትን አማና መወጣት አለበት ማለት ነው። ይሄ እኮ አማና ነው። አላህ ሱብሓነሁ ወተዓላ በተፈጥሮ የሰጠንን ተፈጥሯዊ አካሄድ መጠበቅ ይሄ አማና ነው፣ ትልቅ አማና ማለት ነው። አላህ በዚህ በኩል ነው ፍጥረተን ሰሊማ የተስተካከለው ተፈጥሯዊ አካሄድ ይህ ነው፣ በዚህ ቀጥ ብላችሁ ተጓዙ ብሎ ሲራጡል ሙስተቂምን አስምሮልናል። የሰለፎቻችንን መንገድ አሳይቶናል። ከዚያ ውጭ ዘንበል ማለት አደጋውም ውጤቱም የከፋ ይሆናል ማለት ነው። እንግዲህ ትናንት የግብረ ሰዶምን ጉዳይ አይተናል። ሁክሙን ነቢዩ ዓለይሂ ሰላቱ ወሰላም እንዲገደል አዘዋል። አላሁ አክበር። አስቡት እንግዲህ በእስልምና ደግሞ በሚገርም ሁኔታ ፈጻሚውንም የሚፈጸምበትን ነው ነቢዩ ዓለይሂ ሰላቱ ወሰላም እንዲገደል ያዘዙት ማለት ነው። የተረገመ ነው ብለዋል። ከአላህ ራህመት የራቀ ነው። ይህን ተግባር የሚፈጽም ሰው መጨረሻው ይሄ ነው ብለው በሐዲሳቸው ትናንት አይተናል ማለት ነው። ዛሬ ኢንሻአላህ በተወሰነ መልኩ ደግሞ የተወሰኑ ሁክሞችን እንማራለን ማለት ነው። ዛሬ እንግዲህ በተለይ ሁለት ነጥቦችን ነው የምናየው። የመጀመሪያው እንግዲህ በዋናነት ወንድ ለወንድ ይሄን ጉዳይ ከፈጸመ ያለውን አደጋ አይተናል። ነቢዩ ዓለይሂ ሰላቱ ወሰላም እንዲገደሉ አዘዋል። እንዲህ አይነት ሰዎች በትክክለኛ ኒካህ ውስጥ ያሉት ባልና ሚስቶች ይሄን ቢፈጽሙ ምንድን ነው የነሱ ስጣ? ይሄም ትልቅ ወሳኝ ርዕሰ ጉዳይ ነው። ለምሳሌ ሁለት ባልና ሚስቶች ሐላል በሆነ ኒካህ ተጋብተዋል ብለን እንውሰድ። የሐላል ሚስቱን በፊንጢጣዋ ግንኙነት ቢፈጽምባት ምንድን ነው ያለው ሸሪዓዊ ሁክም የሚለውን ዛሬ ኢንሻአላህ እናያለን ማለት ነው። በመጀመሪያነት እንግዲህ ጅማዑ አው ወጥኡል መርአቲ አው ዘውጃ ፊ ዱቡሪሃ ፊ መውዲዒ ኹሩጂ ልጋኢጥ። ልብ በሉ፣ ዱቡር ማለት እንግዲህ ምንድን ነው? የሰገራ መውጫ ቦታ ነው። እና በዚያ ግንኙነት ቢያደርጋት ከቢረቱን ዓዚመቱን ሚን ልከባኢር፣ ከታላላቅ ወንጀል ውስጥ
ይጠቀሳል ማለት ነው። ይሄ ተግባር ይገባል። ከባይር ትልቅ ወንጀል ፈጽሟል ማለት ነው። ሰዋኡን ፊ ወቅት ልሐይድ አው ገይሪሂ፣ በሐይድ ወቅት ምናልባት በሐይድ ወቅት ስላለኩ ነው። በሐይድ ወቅት ለምሳሌ በብልቷ ሐይድ እያየች ስለሆነ አይ በፊንጢጣዋ ግንኙነት እፈልጋለሁ ብሎ ሊያደርግ ይችላል ማለት ነው። ስላለኩ ነው፣ በዋቂዕ ስለተገኘ ነው። ስለዚህ በሐይድም ወቅት ይሁን ወር አበባ ላይ ያለችም ይሁን ከወር አበባ በጸዳችም ወቅት ከብልቱ ውጭ በፊንጢጣዋ ግንኙነት የሚፈጽም ባል ይሄ ትልቅ ከባኢር ወንጀል ፈጽሟል ማለት ነው። ትልቅ ወንጀል ፈጽሟል ልክ እንደዚህና ማለት ነው። ወቀድ ለዓነ ነቢዩ ሰለላሁ ዐለይሂ ወሰለም መን ፈዐለ ሃዛ ወሁናከ ሕክመቱን ሊሸሪዐት ፊ ተሕሪም ልወጢእ ፊ ዱቡር። ስለዚህ ይሄ ሰው ነቢዩ ዐለይሂ ሰላቱ ወሰላም ረገሙት ውስጥ ይገባል ማለት ነው። እሳቸው እርግማን ውስጥ ይገባል ማለት ነው። ሁክሙ ወጢእ ዘውጀቲ ፊ ዱቡር አው ጅማዑ ዘውጀቲ ፊ ዱቡር። ምንድን ነው ሁክሙ? ሚስትን በፊንጢጣዋ ግንኙነት ማድረግ እንግዲህ እያየን ነው። ይሄ ነሳለው ማለት ነው። ሐዲስ መጥቶበታል። ፈኢነ ኢትያነ ዘውጀቲ ፊ ዱቡሪሃ ፊ መውድዒ ኹሩጅ ልጋኢጢ ከቢረቱን ዐዚመቱን ሚን አልከባኢር ሰዋኡን ፊ ወቅት ልሐይድ አው ገይሪ። ቅድም ያስቀመኩም ማለት ነው። ይሄ ትልቅ ትልቅ ከባኢር ወንጀል ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መልዑኑን የተረገመ ነው አሉ። መን አተ እምራአተን ፊ ዱቡሪሃ ሴትን በፊንጢጣዋ ግንኙነት የሚያደርግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይኸው እንግዲህ እሳቸው እየነገሩን ነው። ታዲያ የእኛ ሐቅ ማድበስበስ ምንድን ነው? በግልጽ እንማረው እንወቀው እንጂ ይሄን አጸያፊ ተግባር ሰው ሊደፍርሽ ይችላል እኮ የተረገመ ምናልባትም አላህ እንግዲህ ይኸው ነብዩ ናቸው ያሉት፣ መልዑኑን የተረገመ ነው አሉ። የተረገመ ባል አጋጥሞሽ ሀያትሽን ሊያበላሽብሽ ይችላል። ማወቅ አለብሽ እህቴ፣ እነዚህ ቀዳዳዎች ለዓላማ ነው አላህ የፈጠራቸው። አንዱ ቆሻሻ ማስወገጃ ነው፣ አንዱ የተባረከ ቦታ ነው ልጅ የሚገኝበት፣ በሐላል መንገድ ስሜትን የምንወጣበት የሐላል ቦታ ነው፣ የተከበረ ቦታ ነው። የሰው ልጅ የተከበረ ወለቀድ ከረምና በኒ አደም ያለው የሰው ልጅ የሚገኝበት የሚወጣበት ቦታ ነው። ስለዚህ ይሄን በትክክል ማወቅ አለብን ማለት ነው። እንዲህ አይነት ሰው እንዲህ አይነት የትዳር አጋር ሲያጋጥመን ይሄ የተበላሸ ሰው እንደሆነ ሊያጎድፍሽ ሊያበላሽሽ እየመጣ እንደሆነ መንቃት አለብሽ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ እየተናገሩ ነው። መልዑኑን የተረገመ ነው አሉ። መን አተ እምራአተን ፊ ዱቡሪሃ ሴትን በፊንጢጣዋ የሚገናኝ አሉ። ይኸው ሐዲሳችን ይህን በግልጽ እየተናገረ እኛ ምንድን ነው የሚያሳፍረን? ምንድን ነው ሐቅ መናገር ሐያ የሚይዘን? አይይዘንም፣ ሊይዘን አይገባም። በሐቅ ላይ ጥርት አድርገን ከብዥታ በጸዳ መልኩ ትክክለኛ አቋም መያዝ አለብን ማለት ነው። ስለዚህ ሚስቱን በዚህ መልኩ እንትን የሚል ያው ትልቅ ወንጀል ውስጥ ይገባል ነው። ረዋሁ ልኢማሙ አሕመዱ ወህወ ፊ ሰሒህ ልጃሚዕ። ይሄ ኢማሙ አሕመድ የዘገቡት ሰሒህ የሆነ ሐዲስ ነው ማለት ነው። በል እነ ነቢይ ሰለላሁ ዐለይሂ ወሰለመ ቃል፣ እንዲያውም ኢማም ትርሚዚይ ላይ በተዘገበው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አታ ሓኢደን አው ኢምራአተን ፊ ዱቡሪሃ አው ካሂነን ፈቀድ ከፈረ ቢማ ኡንዚለ ዓላ ሙሐመድን ሰለላሁ ዓለይሂ ወሰለም። አንዲትን የወር አበባ ላይ ያለች ሴት ወይም ሌላ ከወር አበባ የጸዳችን ሴት በፊንጢጣዋ የተገናኘ ሰው እድግምተኛ ዘንድ ሂዶ የሚጠይቅ የሚያስፈርድ ሰው ፈቀድ ከፈረ ቢማ ኡንዚለ ዓላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በሙሐመድ ላይ በተወረደው በእስልምና ክዷል ማለት ነው። ሌላ ነገር የለውም። አንተ በሚስትህም ላይ ይሁን በሌላ ሴት ላይ በፊንጢጣ ግንኙነት ስትፈጽም
በእስልምና እየካድክ መሆንህን ማወቅ አለብህ ወንድሜ። አንቺም እንደዚሁ በፍላጎት አይ በዛ አልፈልግም በዚህ ይሁንልኝ ምንትም ካለሽ በእስልምናሽ ክደሻል። በእስልምና ይኸው እንግዲህ ፈቀድ ከፈረ ቢማ ኡንዚለ ዓላ ሙሐመድን ሰለላሁ ዐለይሂ ወሰለም አሉ ነቢዩ ዐለይሂ ሰላቱ ወሰላም። ይሄ ሰሂህ የሆነ ሐዲስ ነው፣ ትርሚዝይ ላይ የተዘገበ ሐዲስ እህቶቼ። ስለዚህ ሰውየው የሐላል ሚስቱ ላይ እንኳን ይሄን ቢፈጽም በእስልምና እየካደ ነው። ይሄን መያዝ አለብን። ከእስልምና እየወጣ ነው፣ በእስልምና እየካደ ነው። መንአታ ኢምራአተን ፊ ዱቡሪሃ ፈሁወ መልዑኑን፣ እንደገና ደግሞ የተረገመ ነው ያሉትን ነቢዩ ዐለይሂ ሰላቱ ወሰላም እሱ ላይ ተፈጻሚ የሆነ ነው፣ ከባኢር ነው፣ በዛ ላይ ትልቅ ወንጀል ነው ማለት ነው። እና ከዚህ አጸያፊ ወንጀል ራሳችንን መጠበቅ እጅግ እጅግ በጣም ተገቢ ነው። ስለዚህ ይህም በሚገባ ማወቅና ራስን ከሐራም መጠበቅ እጅግ ተገቢ ነው ማለት ነው። ሌላ ኢንሻአላህ ሒክማው ምንድን ነው? ለምንድን ነው አላህ ስብሓነሁ ወተዓላ እንደዚሁም ሸሪዓችን ማለት ነው ይሄን አጸያፊ ተግባር የከለከለበት ምክንያት ለምንድን ነው ስንል እንግዲህ አልሒክመቱ ሚን ተሕሪም ሸሪዓቲ ሊጀሪመቲ ወጥኢን ወጅማዒ ልመርአቲ ፊ ዱቡር ሊጀሪመቲ ወጥኢ ወጅማዒ ልመርአቲ ፊ ዱቡር። ሸሪዓችን እንግዲህ ሴት ልጅ በፊንጢጣዋ ግንኙነት ማድረግን የከለከለበት ትልቁ ጥበብ ምንድን ነው? ኢብን አልቀይም በኪታባቸው ላይ ጠቅሰውታል ማለት ነው። ወቀደ ዘከረ ለዓላመቱ ሸምሱዲን ኢብኑ አልቀይም አልጀውዚያ ሸይአን ሚን አልሒከም ፊ ሕርማን እትያን ልመርአት ፊ ዱቡሪሃ ፊ ኪታቢሂ ዛድ ልመዓድ። እንግዲህ ዛዱል መዓድ በተባለ ኪታባቸው ላይ ይሄ አጸያፊ ተግባር የተከለከለበትን ምክንያት ጥበቦች ጠቅሰዋል ማለት ነው። ወአመ ዱቡሩ ፈለም ዩቢሕ ቀጡ ዓላ ኒሳኒ ነቢይ ሚን አልአንቢያ፣ አንድም ነቢይ አላህ ስብሓነሁ ወተዓላ ወደ ምድር የላካቸው ሁሉም ነቢያቶች በፊንጢጣ የፈቀደ የለም ማለት ነው። ሁሉም ህዝቦቻቸውን አስተምረዋል ክልክል መሆኑን። በዚያ ግንኙነት ማድረግን በወንድ ለወንድም ይሁን በሴት ለሴትም ይሁን ሐራም አድርገዋል ማለት ነው። ሙስሐቃም እንደዚሁ ነው። ሙስሐቃ ማለት ይሄ በእንግሊዝኛው ሌዝቢያን የምንለው ሴት ለሴት ይሄም ሐራም ነው፣ ማወቅ አለብን። ሐራም ነው። ያው ሚን አንዋዕ ሊዋጥ ነው። እሱም ያው የግብረ ሰዶም አይነት ነው። እዛ ውስጥ ነው የሚካተቱ። ይሄ ሴት ለሴት ሙስሐቃ ይባላል። ይሄ ብልት በብልት በማፈጋፈግ ስሜትን ማርካት፣ ብልትን በመነካካት ሊሆን ይችላል፣ በምላስ እንትን በማለት ሊሆን ይችላል። ሐቂቃ ይዘገንናል ለማውራትም ማለት ነው። እንግዲህ መቼም ያው ዲናችን ነው፣ ማስተማር ማሳወቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይኸው መልዑኑን መን አተ ምርአተሁ ፊ ዱቡሪሃ እያሉ በግልጽ እየነገሩን ነው። ትምህርታችን ሐዲሳችን ላይ በግልጽ ስለመጣ በግልጽ እናወራው ብለን እንጂ ያሳፍራል፣ ያሰቅቃል ተግባሩ ማለት ነው። አማርኛችን ደሃ ስለሆነ እንደው ለመግለጽ እንኳን ይዘገንናል የሚፈጸመውን ተግባር ማለት ነው። እና አላህን መፍራት አለ። እየሰማን እኮ ነው። ሀገራችን ህፃናቶች እየተደፈሩ እኮ ነው በፊንጢጣቸው። ህፃናት ምንም የማያውቁ የሰው ልጅ በቃ አእምሮ መንገድ የሳተበት ነው። አሁን ሰዓት ላይ ሴቶች ጠንካሮች መሆን አለባችሁ፣ እህቶች ጠንካሮች መሆን አለባችሁ። በተለይ ሙስሊሞች ራሳችሁን መጠበቅ አለባችሁ። ራሳችሁን ለአደጋ ማጋለጥ የለባችሁም። ብዙ ጊዜ እኮ ብቻቸውን የሚሄዱ ይሄ አላህ ስብሓነሁ ወተዓላ ያስቀመጠውን ኸልዋ እሱ ያስቀመጠውን ግርዶ አልፈው የሚሄዱ እህቶች ናቸው ለአደጋ የሚጋለጡት። በተለይ በተለይ ብቻችሁን መንገድ የምትወጡ እህቶች፣ ብቻችሁን ከሹፌሮች ጋር የምትሄዱ ሰዎች፣ ከአጅነብይ ጋር ስራ የምትሰሩ እህቶች ራሳችሁን ጠብቁ። የእስልምናን ሐቅ ጠብቁ። አንዲት ሴት ከአጅነብይ ጋር ስትገናኝ በምን አይነት መልኩ ነው? ሸሪዓችን አስቀምጧል። ኸልዋ አጅነብይ ጋር ለብቻችን እንደፈለግን እንትን እያል በኋላ ለሚመጣው አደጋ ኃላፊነት መውሰድ ከባድ ነው። ዞሮ ዞሮ
ይሄ ሙሰሐቃ የሚባለው ነገርም ሴት ለሴት የሚባለው ነገርም ይሄም ቆሻሻ ነው፣ እስልምና የተጸየፈው መሆኑን እንድታውቁ ነው ማለት ነው ኢንሻአላህ። ወደዚህኛው ስንመጣ እንግዲህ አላህ ስብሓነሁ ወተዓላ ይሄንን የሉጥ ህዝቦችን ተግባር የጠላበት ዋና ምክንያት ምንድን ነው? ወኢዛ ካነ አላሁ ሐረመ ልወጣ ፊ ልፈጅሪ ሊአጅሊ ልአዛ አልዓሪድ። አላህ ስብሓነሁ ወተዓላ ይህንን የከለከለበት ምክንያት የሚመጣው አደጋ የከፋ ስለሆነ ማለት ነው። ትልቅ ችግር አለ። ፈማ ظኑ ቢልሑሺ አለዚ ሁወ መሐሉ ለአዘ ላዚም ማዓ ዝያደት ልመፍሰደት ቢተዓሩዲ ልንቅጣዕ ነስሊ ወዘሪዓቲ አልቀሪባ ጅደን ምን አድባሪ ኒሳኢ ኢላ አድባሪ ሱብያን። አደጋው በጣም ትልቅ ስለሆነ ነው። ይሄ ቦታው የተቀመጠበት አላህ ስብሓነሁ ወተዓላ የፈጠረበት ቀዘርን ለማስወጣት ነው። ቆሻሻን ማስወገጃ ቦታ ነው። ያ ቦታ ላልተፈለገ ተግባር ሲሄድ ያው አደጋውም እየከፋ ይሄዳል ማለት ነው። እንግዲህ አላህ የከለከለባቸውን ምክንያቶች አንድ ሁለት እያልን እንጥቀስ። አንደኛ ፈሊልመርአቱ ሐቁን ዐለ ዘውጅ ፊል ወጥኢ። ለምሳሌ ሴት ልጅ በስሜት መርካት አለባት፣ ሐቅ አላት። ፈሊል መርአቲ ሴት ወይም ሚስት ሐቁን ሐቅ አላት፣ መብት አላት። አለ ዘውጂ በባል ላይ ፊል ወጥኢ ግንኙነት ማለት ነው። በግንኙነት በትክክለኛው ቦታ በብልቷ በሚደረግ ግንኙነት ሊያረካት ዘንድ መብትም ሐቅም አላት ማለት ነው። ስለዚህ ወወጥኡሃ ፊ ዱቡሪሃ ዩፈዊቱ ሐቅሃ። አንዲን ሴት ብልቷን ትቶ በፊንጢጣዋ ግንኙነት ማድረግ ሐቋን ማስመለጥ ነው ማለት ነው። ሐቋን አለማሟላት ነው። ሐቋን መደፍጠጥ ነው። ወላ የቅዲ ወጠረሃ ወላ ዩሐስሉ መቅሱድሃ። ስለዚህ በዚህ ጊዜ ምንድን ነው ስሜቷም አይፈጸምም፣ የእሷ ግቧም አይሳካም ማለት ነው። ለዚህ ነው አንዱ አላህ የከለከለበት ምክንያት አሉ ኢማም ኢብኑ አልቀይም ዛዱል መዓድ በተባለ ኪታባቸው ላይ ማለት ነው። የሴትን ልጅ መብት መደፍጠጥ ነው። አላህ የሰጣትን ትክክለኛ የእርካታ ቦታ መንፈግ ነው ይላሉ። ሌላው ሁለተኛው ፈኢነ ዱቡረ ለም የተሀየእ ሊሃዛ ልዓመል። ፊንጢጣ ለዚህ ተግባር አይደለም የተዘጋጀው። ወለም ዩኽለቅ ለሁ ወኢነማ አለዚ ሁየአ ለሁ ልፈርጁ። ለስሜት የተኸለቀው አላህ ስብሓነሁ ወተዓላ የፈጠረው ቦታ ብልት ነው። ስለዚህ በብልት ነው መደረግ ያለበት። ይሄ ዱቡር የሚባለው ነገር የተፈጠረው ለቆሻሻ ማስወገጃ ነው። ፈለዓዲሉነ አንሁ ኢለ ዱቡሪ፣ ከዚያ ከብልት ወደ ዱቡር ወደ ፊንጢጣ የሚዘነበሉ ሰዎች ፈለዓዲሉነ አንሁ ኢለ ዱቡሪ ኻሪጁነ አን ሕክመቲላሂ ወሸርዒሂ ጀሚዓን። እንዲህ አይነት ሰዎች እንግዲህ ከትክክለኛው ቦታ የሚዘነበሉ ከብልት ወደ ዱቡር ፍላጎታቸውን የሚቀይሩ ሰዎች እነዚህ ከአላህ ስብሓነሁ ወተዓላ ሕክማ ጥበብ ውጭ ናቸው፣ ከሸሪዓው ውጭ ናቸው ማለት ነው። ማወቅ አለብን ሙስሊም ንቁ ነው፣ በመረጃም በእውቀትም ራስን በመጠበቅም በንቃትም ማለት ንቁ መሆን አለብሽ። አንቺ ነቅተሽ ነገ ጧት የምትወልጃቸውን ወንድም ሴት ማስተማር አለብሽ፣ ሐቅን ማሳየት አለብሽ፣ ተውሂድን ማስተማር አለብሽ። በተውሂድ ታንጸው ያደጉ ልጆች፣ በሰለፎች መንገድ ላይ ቀጥ ብለው ያደጉ ልጆች እንዲህ አይነትን ቆሻሻ ገና ከልጅነታቸው ይጸየፋሉ ማለት ነው። ስንት የዋሃቶቻችን የማያውቁ እህቶቻችን በዚህ አይነት ቆሻሻ ተግባር ተለክፈው ይቀሯሉ። ይሄን ማወቅ አለብን። የምዕራቡ ዓለም ልጆች እኮ ተበላሽተዋል እህቶች። በአረቡ ዓለምም ብዙ የምንሰማው ጉድ አለ። ስለዚህ መንቃት ያስፈልጋል። አንደኛው ይሄ ነው፣ ሁለተኛው ማለት ነው። ሶስተኛው ፈኢነ ዛሊከ መዶሩን ቢሪጃል። ወንዱም ያው ብዙ ችግር የማይፈጠርበት ቢመስለውም ወንድ ላይ በራሱ አንድ ወንድ በፊንጢጣ ግንኙነት በማድረጉ የሚያመጣበት ችግር አለ ማለት ነው። ወሊሃዛ ዩንሃ አንሁ ዑቀላኡል አጢባ፣ የነሃ አንሁ ዑቀላኡል አጢባ፣
ሕክምና አዋቂዎች ይህን ይከለክላሉ፣ ዶክተሮች ማለት ነው። ወንድ ልጅ በፊንጢጣ እንዳያደርግ ለምን? ሊአነ ልፈርጀ ካስያ ሊአነ ልፈርጀ ሊአነ ሊልፈርጂ ኸስየቱን ፊ እጅቲዛብ ልማኢ ልሙሕተቂን ወራሐቱ ሪጃል ሚንሁ። እንግዲህ ምን አሉ? ይሄ ህክምና ጠበብቶች ዶክተሮች ናቸው ይሄን የሚሉት። እንግዲህ ወንድ ልጅ ያው የተጠራቀመ ውሃ አለው እስፐርሙ ማለት ነው የሚረጭ ያሉ። እጅቲዛብ ማለት እንዳለን ጥፍጥፍ ብሎ ተስቦ መፍሰስ ነው። ያ ሊፈስለት የሚችለው ሙሉ በሙሉ ይሄ ያማል እኮ መውጣት ያለበት ነገር ሳይወጣ ሲገር የሚያም ነገር አለው። ስለዚህ ያ ነገር በፊንጢጣ ሲሆን አይወጣለትም አሉ፣ ይጎደዋል አሉ፣ ያማዋል እንዳለ ሙሉም አይወጣለትም። በብልት ሲሆን ነው የሚወጣው ፈሳሹ ማለት ነው። እና ይሄ ችግር አለው አሉ። ወልወጥኡ ፊ ዱቡር በፊንጢጣ ግንኙነት ማድረግ ላ ዩዒኑ ዓለ እጅቲዛቢ ጀሚዕ ልማ ሙሉ የዘር ፈሳሹ እንዲወጣ አያደርግለትም ማለት ነው። ወላ የኽሩጁ ኩል ልሙሕተቂን ሊሙኻለፈትህ ሊልአምሪ ጥቢዒ። እንግዲህ ትክክለኛውን ተፈጥሯዊ የግንኙነትን ትዕዛዝ በመጣሱ ይሄ እንግዲህ አላህ ያመጣበት መከራ ነው ማለት ነው። በዛ የሚያደርግ ግንኙነት በዱቡር የሚያደርግ ሰው ሙሉ በሙሉ ስሜቱ አይወጣም አሉ። ይሄ እንግዲህ ዶክተሮች ተከታትለው ያስቀመጡት ነው። እንደዚሁም ያው በአራተኛነት ማለት ነው የዱሩ ሚን ወጅህን አኸራ ወህወ ኢሕዋጁሁ ኢላ ሐረካቲን ሙጥዒበትን ጅደን ሊሙኻለፈትህ ሊጥቢዓ። ግንኙነት ሲያደርግ ብዙ ያለፈዋል አሉ። ብዙም ያለፋል። ምክንያቱም ትክክለኛውን ተፈጥሯዊ የግንኙነት ሂደት የተጻረረ በመሆኑ በዚያ ግንኙነቱ ብዙ ለግንኙነት ራሱ ምቹ አይደለም አሉ። በጣም ይጎዳል። ብዙ ሐረካት ያበዛል አሉ። ሙጥዒባ በጣም አልፊ የሆነች ሐረካት እንቅስቃሴ ማለት ነው። እና ለምን ምቹ ስላልሆነ ቦታው። ይሄ ሁሉ እንግዲህ አላህ ያመጣው በላእ ነው ማለት ነው በዚህ ምክንያት። ሌላው በአምስተኛነት ወአይደን ፈኢነሁ መሐሉ ልቀዘሪ ወነጁ ፈየስተቅቢሉሁ ረጁሉ ቢወጅሂ ወዩላቢሱ። ያ ቦታ እንግዲህ ሁላችንም አላህ ፊንጢጣን ያደረገልን ለምንድን ነው? ለመተንፈሻ ነው። ሰገራን ለማውጫ ነው። ቆሻሻ ማስወገጃ ነው። ያንን አጸያፊ ቦታ ይቃቢልሁ አሉ፣ ይቅጣጨዋል፣ ይነከዋል። ምን ይለዋል? ሐቂቃ ሁላችንም እኮ ቀዘርን የራሳችንን እንኳ ሲነካ እንዴት ነው የምንሆነው? ሐቂቃ ይሄ እውነታ እኮ ነው። እኛ ጠበብቶች ናቸው እኮ ኢስላም ሊቃውንቶች ኢብኑ ልጀውዚ ይህን አስቀምጠዋል። እንግዲህ ፈኢነሁ መሐሉ ልቀዘሪ ወነጁ፣ ይሄ ምንድን ነው? የቆሻሻ ቦታ ነው። አየር የምናስወግድበት ቦታ ነው። እና ፈየስተቅቢሉሁ ረጁሉ ቢወጅሂ፣ እያየው ነው ያን የሚያደርገው እየነካው። ወዩላቢሱሁ፣ እየነካ አስቡ። እና ቆሻሻን ቦታ እንትን ስለሚል የእሱ ለራሱ እርካታ የለውም ነው። ሱብሓነላህ፣ በጣም ይዘገንናል። በስድስተኛነት ፈኢነሁ የዱሩ ቢልመርአቲ ጅደን ሊአነሁ ዋሪዱን ገሪቡን በዒዱን ዐን ጢባዕ ሙናፊሩን ለሃ ጋየተል ሙናፈራ። ሴቲቱን በራሱ ከጥቅም ውጭ ነው የሚያረጋት። በቃ እንደበረገገች ነው የምትኖረው። የሌለ ጢባዕ ነው የሚያመጣባት። የሌለ ጸባይ፣ በቃ መጥፎ ጸባይ ነው የሚያላብሳት ይላሉ። ይጎዳታል ሳይኮሎጂዋ። ምናልባት በሰዓቱ ተስማምታም እንትን ብላም ልታረግ ትችላለች። በሂደት እንደሱ ስም ሊሆን ይችል ይሆናል። ዞሮ ዞሮ ግን ከፍተኛ የሆነ ልክ ሰውየው ዝሙት ሲፈጽም እኮ ለተወሰነ ደቂቃ መጀመሪያ ሊረካ ይችል፣ ከዚያ በኋላ ግን ከፍተኛ በቃ በህይወቱ አይቶት የማያውቀው ጸጸት ውስጥ ነው የሚገባው። ይህ ይታወቃል። ትልቅ ቁስል ነው የሚሸከመው ማለት ነው። ይሄም ሌላው ትልቅ አደጋ ነው። በሰባተኛነት ፈኢነሁ ዩፍሲዱ ሐለል ፋዒል ወልመፍዑሊ ፈሳደን ላ የካዱ ዩርጃ በዕደሁ ሰላሑን። በፈጻሚውም በተፈጻሚውም ላይ ትልቅ ጥፋት ነው የሚያመጣው። እንደው ቶሎ ሊፈወስ የማይችል ማለት ነው። ኢላ አንየሻ አላህ ቢተውባ፣ እንደው በተውባ ካልሆነ በስተቀር ሰውየው ከፍተኛ የሆነ የሞራል ድቀት ውስጥ ነው የሚገባው። ይህን የሚፈጽም ሰው በቃ ሁሌም ተስፋ ቆራጭ ነው። በቃ ምንም ለህይወት ትርጉም የለውም።
ጅንም ያለው ከሆነ ይበላሻል ሁሉ ነገሩ፣ ያገኘው ጋር እንደ ሐይዋን እንደ እንስሳት መዳራት ይሆናል ማለት ነው። እንዲያውም በቀለኛ ነው የሚሆነው ሁሉንም ለማበላሸት። ወልዒያዙ ቢላህ፣ አላህ ይጠብቀን። ይሄን ማወቅ ተገቢ ነው። በስምንተኛነት ወአይዷን ፈኢነሁ ሚን አክበሪ አስባቢ ዘዋሊ ኒዓም ወሁሉሊ ኒቀም ነው አሉ ታላቁ ዓሊም፣ ታላቁ ሊቃውንት ኢብን አልቀይም። ዶክተር ናቸው እኮ እሳቸው፣ አስቡ። በቃ ስፔሻሊስት ዶክተር ናቸው፣ ያውቁታል። እንግዲህ ከዛሬ ስንት ሺህ ዓመት በፊት የተጻፈ ኪታብ ነው። ኪታብ ምን አሉ? ይሄ በፊንጢጣ ግንኙነት ማድረግ ፈኢነሁ እሱ ነው ሚን አክበሪ አስባቢ ዘዋሊ ኒዓም፣ በቃ ጸጋ ከኛ ላይ ለመወገድ ምክንያት ነው። የአላህ ቁጣ በእኛ ላይ እንዲያርፍ የሚያደርግ ወንጀል ነው። አላህ ይጠብቀን። ፈኢነሁ ዩጂቡ ላዕነተ ወልመቅተ ሚን አላህ፣ የአላህን ጥላቻና እርግማን የሚያመጣ ተግባር ነው። ወኢዕራዱሁ ዐን ፋዒሊሂ ወዐደሙ ነዞሪሂ ኢለይህ ወልዒያዙ ቢላህ። ማንም ሰው ነው የሚጸየፈው። የቆሻሻ የግብረ ሰዶም ነው ከተባለ እኮ አስቡት እንዴት ሰው እንደሚያገለው። ሀያቱን ሙሉ ሀያቱን ሁሉ በአላህ ጥላቻ ውስጥ ነው ማለት ነው። ሰው እንደጠላው ነው የሚሆነው። ወልዒያዙ ቢላህ። ይሄ በጣም ትልቅ አደጋ ነው፣ ትልቅ አደጋ ነው። ሌላው በስምንተኛ ፈኢነሁ የዝሀቡ ቢልሐያኢ ጁምለተን ወልሐያኡ ሁወ ሐያቱ ልቁሉብ ፈኢዛ ፈቀደሃ ልቀልቡ ኢስተሕሰነ ልቀቢሓ ወስተቅበሃ ልሐሰን ወሒነኢዝን ፈቀድ ኢስተሕከመ ፈሳዱ ወልዒያዙ ቢላህ። ሐያእሽን ነው የሚገፍሽ፣ ዓይን አውጣ ነው የምንቶኝ። እንግዲህ ሐያእ ብሎ ማለት ምንድን ነው? ወልሐያኡ ሁወ ሐያቱ ልቁሉብ፣ የቀልብ ሩሃ ነው። በቃ ያንቺ አንቺነትሽ ሩህሽ የሚኖረው ሐያእሽ ሲኖር ነው። በቃ ለህይወት ትክክለኛ ትርጉም አደብ ሲኖርሽ ነው። አደብ ከጣስሽ፣ ከአደብ ከወጣሽ፣ ዓይን አውጣ ከሆንሽ አለቃ በቃ። አንዳንድ እኮ ስነ ስርዓት አደበቢ ሲሆኑ ጋጠወጥ የሆኑ ሴቶች እንዴት ነው የሚያሳቅቋችሁ? ራሳችሁ እናንተ ስታዩቸው ሲዋሩ ሚዲያ ላይ እንትን ሲሉ እኮ ያሳፍራል። ሴት በባህሪዋ የሴት ምሳሌዋ ምንድን ነው? ሐያ ነው። ከዛ ፈንግጣ ስትወጣ ሁሉ ነገር ነው የሚያስጠላው። ያጸፈ አያምርባትም። ዓይን አውጣነት ሴት ልጅ ጋር አይሄድም። በዚህ ግንኙነት መሰረት ግን በዚህ በአጸያፊ ተግባር ምክንያት ግን ዓይን አውጣ ትሆናለች ማለት ነው። ሙሉ በሙሉ በቃ የእሷ ሐያዋ ጠፍቶ በቆሻሻ ነገር ምሳሌ ትሆናለች ማለት ነው። ይሄ ሁሉ ከዚሁ ጋር ተያይዞ የሚመጣ ነው። አላህ ስብሓነሁ ወተዓላ ይወፍቀን ማለት ነው። ይሄ እንግዲህ ይሄ ሁሉ ያው ዲናችንን አለማወቅ ያመጣው ጣጣ ነው። ሌላው በመጨረሻ በአስረኛነት ወይም በዘጠነኛነት ልንጠቅሰው የምንችል ፈኢነሁ ዩሒሉ ጢባዕ አማ ረከበህ አላህ። አላህ እንግዲህ አላህ እኮ እያንዳንዳችንን ረክቦናል እኮ የቀረጸብን ወንድም በወንድነት ለወንድ በሚስማማው መልኩ ባህሪውን ፈጥሮታል። ሴትንም በዚያው ልክ ማለት ነው። ስለዚህ አላህ ከፈጠረባት ያፈጣጠር ሂደት እኛ በቃ ሌላ አይነት አካሄድ እየፈጠርን ነው ማለት ነው። ወዩኽሪጁ ልኢንሳን አን ጠብዕህ ኢላ ጠብዕን ለም ዩረከብ ላሁ ዓለይሃ ሸይአ ሚን አልሐይዋን። ልክ እንደ እንስሳት አላህ ወዳላዘጋጀለት ተፈጥሯዊ ሂደት ነው እየሄደ ያለው። አላህ ያሰመረልን ህይወታችን እንድንመራ ህይወታችን በሸሪዓው መልኩ እንዲሆን በቁርአን በሐዲስ የመጣልን የህይወት ካርታ አለ። ከዚያ ውጭ ስንወጣ የተበላሸ ህይወት ነው የምንመራው፣ የተበላሸ አካሄድ ነው የሚኖረን። ይሄ ሁሉ ትልቅ አደጋ ነው። አላህ ይጠብቀን ማለት ነው። እንደ ጤናም ስንሄድ ሐቂቃ እጅግ በጣም ትልቅ አደጋ አለው። እንደ ቀላል የሚታይ አይደለም። ብዙ አድራሮች አሉት ማለት ነው። አድራር አለው። ይሄ ባልተፈቀደ ቦታ ላይ ግንኙነት ማድረግ ብዙ አድራሮች አሉት ማለት ነው። ብዙ ጤናዊ ቀውስ ያመጣል። ፊንጢጣ አካባቢ ላይ በጣም ብዙ ኢንፌክሽን የመጠራቀም እድል አለው። ቆሻሻም ቦታ ነው። የቆሻሻ ቦታ ስለሆነ ባክቴሪያ አለ። እዛ ባክቴሪያ ቦታ ላይ ደግሞ እንግዲህ በጣም ሴንሲቲቭ ኤሪያ ነው ያ ኤሪያ። አይታችሁት ከሆነ አንዳንድ ጊዜ እንኳን በሆድ መድረቅ ምክንያት
በሆድ ድርቀት በሽታ ምክንያት እንኳን እንዴት ነው የምንሰቃየው? አንዳንድ ጊዜ ሰገራ እንኳን ለመጸዳዳት ሲቸግረንና ሲያመን ስናምጥ እንዴት ነው የሚያመን? እንኳን ሌላ ተግባር ተፈጽሞበት ማለት ነው። ክንታሮት የሚይዛቸው ሰዎች እንዴት አይነት እዳቸውን እንደሚያዩ ያለውን በደም እየተንጠበጠበ ስንት ሰዎች እንደሚሰቃዩ እናውቃለን። ያ ምንድነው የሚያስይዘን? ያ ቦታ ሴንሲቲቭ ነው፣ በጣም ስስ ነው። ቲሾዎቹ እነዚህ የደም ስሮቹ በጣም ስሶች ናቸው። እንግዲህ ያንን ጠባብ ቦታ ላይ ይሄን አጸያፊ ተግባር ስንፈጽምበት የመድማት ከፍተኛ የህመም ስሜት ብሎም ኢንፌክሽን ይፈጠራል ማለት ነው። ትል ሁሉ እኮ የሚንጠበጠባቸው ሰዎች አሉ። ሐቂቃ ወልዒያዙ ቢላህ፣ አላህ ይጠብቀን። አደጋው ቀላል አይደለም። ከዛ በኋላ ምን ይመጣል? ያ ይሄ አናል ካቪቲ እዛ አካባቢ ያለው እንዳለ የሰውነት ክፍላችን ይረበሻል። ሐታ ብዙ ጊዜ ሰገራ ለመቆጣጠር ሁሉ አደጋ አለው። ፓምፐርስ እንደ ህፃን ልጅ እያሰሩ ህይወታቸውን የሚገፉ ሰዎች አሉ እኮ። መቀመጥ የማይችሉ መራመድ የማይችሉ ብዙ ሰዎች እንደ የሰው ልጅ ሲደፈር እኮ ለዚያ ነው ብዙ ነገሩ ይቃወሳል። ያን ብቻ አይደለም ከማህፀን ጋር ተያይዞ ራሱ ከፍተኛ ችግር ያመጣል። በቃ ያልተፈለገበት ቦታ ነዋ። በማይፈለግበት ቦታ ላይ እስኪያስቡት፣ የማይፈለግ ነገር ሲገባ ብዙ ነገር ነው የሚያቃውሰው። መጨረሻው የአካባቢ የመፈወስ ችግር ስለሌለው ወደ ካንሰር የመለወጥ ለሞት ሁሉ የሚዳርግበት ሂደት አለ። ዞሮ ዞሮ ግን ቀደም ብለን ኢብን አልቀይም እንዳስቀመጡት ብዙ የጤና ቀውሶች ያመጣል። ሳይኮሎጂካሊም በስነ ልቦናም እንደገና ባዮሎጂካሊ በራሱ ማለት ነው። እንደ ማህበረሰብ መገለሉ ከባድ ነው። ስለዚህ እስልምና በጣም የተጸየፈው በዚህ ምክንያት ነው። ከዚህ አጸያፊ ተግባር ሁሉም ሰው ማወቅ መማር አለበት። ይሄ በፊንጢጣ የሚደረግ ግንኙነት በእስልምና ሐዱ ቅጣቱ ሞት ነው። ይሄን እንደተማርን ሁላችንም ማወቅ አለብን። ልንጸየፈው ይገባል። አላህን ልንፈራ ይገባል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወላሁ